በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን። ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ መስከረም 14 ቀን የድምጸ ተዋህዶ የአንድ ሰዓት የሬዲዮ መርሃ ግብራችንን እየመራንና ዝግጅቶቹንም እያስተዋወቅን እቴ ቤተልሔም ገነነውና እኔ ዲያቆን ዮሴፍ ይኩኖ አምላክ አብረናችሁን ቆያለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የዛሬውን መርሃ ግብራችንን የምንጀምረው ጻድቃን ሰማዕታት በሙሉ የሚለውን ዝማሬ በማስደመጥ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። I'm learning better by life.
ዝማሬው ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ከጣሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ቀጣዩ ዝግጅታችን ምንድነው? እቴ ቤተልሔም። ቀጣዩ ዝግጅታችን ያው ልዩ ዝግጅት ነው። የሰው ዘር መመኪያ በሚል ርዕስ ከመለከት መጽሔት ላይ የተገኘ ጽሑፍ ነው። አቅራቢዋም ደግሞ ቤተልሔም አመርጋ ትሆናለች። አብረን እንከታተል። በጣም ጥሩ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የተወደዳችሁ አድማጮቻችን፣ በእህታችን ቤተልሔም በኩል የሚቀርበውም ልዩ ዝግጅት በርካታ ትምህርቶች የምታገኙበት እንደሆነ ተስፋ እናደርጋለን። ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛለን። የሰው ዘር መመኪያ የቅዱሳን ዜና ገላቸው ለትውልድ ሁሉ መናገር እንዳለበት እግዚአብሔር አዟል። በቅድሚያ ቅዱሳኑን መርጦ አጽድቆ አክብሮና መስግኖ በፍጥረቱም ሁሉ እንዲከብሩና እንዲመሰገኑ ያደረገው እግዚአብሔር ነው። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኖልናል። አስቀድሞም የወሰናቸው እነዚህ ደግሞ ጠርቷቸዋል። የጠራቸውም እነዚህን ደግሞ አጸደቃቸው። ያጸደቃቸውንም እነዚህን ደግሞ አከበራቸው እንዲል መጽሐፍ ሮሜ ምዕራፍ 8 ቁጥር 9። እግዚአብሔር ሙሴን በእርሱ እጅ ያደረጉትን ተአምር ለልጅ ልጅ ሁሉ እንዲነግር አዞታል። እግዚአብሔርም ሙሴን እኔ እግዚአብሔር እንደሆንኩ ታውቁ ዘንድ በግብፃውያን ያደረግኩትን ነገር ያደረግኩባችሁንም ተአምራቴን በልጅ ልጅህም ጆሮች ትነግር ዘንድ ይህንን ይህችንም ተአምራቴን በመካከላቸው አደርግ ዘንድ ወደ ፈርዖን ግባ እንዳለ የእግዚአብሔር ታምር በሙሴ እጅ ተገለጠ። ይህችም በሙሴ እጅ የተደረገችው የእግዚአብሔር ታምር ለትውልድ ሁሉ ስትነገር መኖር እንዳለባት ነው ለሙሴ የተነገረው። ዘጸአት ምዕራፍ 10 ቁጥር 2። በዚህ ሰዓት ከደዌና ከስቃይ ከክፉዎች መናፍስትም ብዙዎች ፈወሰ፣ ለብዙ ውራኖችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት፣ እውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። ሉቃስ 6 ቁጥር 21። እመቤታችን ቅድስት ድንግል ማርያም ምስጋናዋ በቅዱስ ገብርኤልና መንፈስ ቅዱስ በተመላችው ቅድስት ኤልሳቤጥ ብቻ ተወስኖ የሚቀር ሳይሆን ልክ እንደ እነርሱ በሰማይ ባሉ ቅዱሳን መላእክትና በምድር ባሉ መንፈስ ቅዱስ በመላባቸው በቅዱሳን ሰዎች ዘንድ ሲነገር እንደሚኖር ምስጋናዋ ለትውልድም ሁሉ እንደሚተላለፍ ስታስገነዝበን ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል ያለችው ሉቃስ ምዕራፍ 1 48። በነገራችን ላይ ንጽሕት ቅድስት ድንግል ማርያም ከፍጥሯን ሁሉ በላይ ናትና ስለ እሷ እንዲህ በጨረፍታ ነካ አድርጎን የሚታለፍ ጉዳይ አይደለም። ራሱን ችሎ ዝንተ ዓለም ቢጻፍ ቢነገር እንኳን በቂ አይደለም። የእርሷን ነገር በህሊናችን ለማሰብ እንኳን እጅግ ከባድ ነው። የአምላክ እናት የድንግል ማርያምን ነገር በቃላት መግለጹ ከአእምሮ በላይ ስለሆነባቸው ለበቁት ቅዱሳን አባቶቻችንም አልተቻለምና የእርሷን ነገር በልባችን እንጠብቋለን እንጂ አንደበታችን አናገረውም። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ። ሚስት ኤልሳቤጥም ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። ሉቃስ 1 ምዕራፍ 13። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። መዝሙረ ዳዊት መዝሙር 115 ቁጥር 6። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። እግዚአብሔር ለቅዱሳን የመፍጠርን ስልጣን ብቻ ነው ያልሰጣቸው። ከመፍጠር በቀር ያልሰጣቸው ምንም ስልጣን የለም። አማልክት እንኳን አድርጎ እስኪሾማቸው ድረስ ሁሉንም ስልጣን ሰጥቷቸዋል። እጅግ አስገራሚ የሆኑ ተአምራትን የማድረግ ስልጣን፣ የመፍረድ ስልጣን፣ አማልክት ዘበጸጋ ወይም የጸጋ አማልክት የመሆን ስልጣን፣ የተሰወረን ሁሉ የማወቅ ስልጣን፣ በተፈጥሮ ላይ ሁሉ ስልጣን ሰጥቷቸዋል። ሁሉንም ከመጽሐፍ ቅዱስ እያጣቀስን በዝርዝር እናያቸው።
ተአምራትን የማድረግ ስልጣን ሰጥቷቸዋል። በመሰረቱ ተአምር ማድረግ እንደ አንድ ትሩፋት የሚታይ ነው እንጂ በራሱ የሃይማኖት መሰረትና መገለጫ አይደለም። ምክንያቱም ሰይጣን ቢሆን በመታት ብዙ ታላላቅ ተአምራትን ማድረግ ስለሚችል ነው። የብርሃን መልአክ መስሎ ይገለጣል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 የተመረጡትን እንኳን እስኪያስት ድረስ ታላላቅ ምልክትና ድንቅ ነገርን ያሳያል። ማቴዎስ ምዕራፍ 24 ቁጥር 24 ማርቆስ ምዕራፍ 13 ቁጥር 22 ነገር ግን ከሰይጣን የሚገኙ ተአምር ፍጹም ማታለያና ጊዜያዊ ብቻ ነው። እነዚህ ታላላቅ ምልክቶችና ድንቅ ነገሮችን ያሳያል ተባለ እንጂ ያደርጋል አልተባለም። አሳይቶ ያታለላል እንጂ የእውነት ማድረግ በፍጹም አይችልም። ከሰይጣን የሚገኝ ማታለያ የሆነ ተአምር እስከ መጨረሻው ከእግዚአብሔር ይለያል። ለነፍስም ለስጋም የሚጠቅመው እውነተኛው ተአምር ከእግዚአብሔርና ከቅዱሳን ብቻ የሚገኝ ነው። ተአምር ማድረግ ለእግዚአብሔር የባህሪ ገንዘቡ ነው። በቅዱሳንም ለአድሩ ተአምራትን የሚሰራ እርሱ ነው። በየገላቱ ላይ የተጻፈው አስገራሚ ተአምራትን ወደፊት በደንብ እናያለን። ከዚህ በፊት ግን ለዚህ መነሻ የሚሆንን በመጽሐፍ ቅዱስ ላይ የተጻፈውን ነገር መመልከቱና ማስተዋሱ እጅግ አስፈላጊ ነው። ስለዚህ እግዚአብሔር ለቅዱሳን የሰጣቸውን ተአምር የማድረግ ስልጣን ከመጽሐፍ ቅዱስ ጋር አያይዘን እንመለከታለን። ሙታንን የማስነሳት ስልጣን ሰጥቷቸዋል። ነቢያትም ሆኑ ሐዋርያት ሙታንን እንዲያስነሱ መጽሐፍ ቅዱስ ላይ ተጽፏል። ነቢዩ ኤልያስ አንደኛ ነገስት ምዕራፍ 17 ቁጥር 17 እስከ 24 ነቢዩ ኤልሳ ሁለተኛ ነገስት ምዕራፍ 4 ቁጥር 32 የነቢዩ ኤልሳ አጽም ሁለተኛ ነገስት ምዕራፍ 13 ቁጥር 20 ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 9 ቁጥር 35 እስከ 42 ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 20 ቁጥር 7 እስከ 12 እነዚህ ሁሉ ሙታንን አስነስተዋል። ጌታችንም ለቅዱሳን ሐዋርያቱና በእነርሱ እግር ለሚተኩ ቅዱሳን ሁሉ ሙታንን እንዲያስነሱና ድውያንን እንዲፈውሱ ስልጣን ሰጥቷቸዋል። ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንንም አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ። የማቴዎስ ወንጌል ምዕራፍ 10 ቁጥር 8 ነቢያት ሙታንን ቢያነሱ እግዚአብሔር በረድኤት ቢያድርባቸው ነው። ሐዋርያትም ሙታንን ቢያነሱ ስልጣን የሰጣቸው የክርስቶስ ስም ጠርተው ነው። ከሐዋርያትም በኋላ የተነሱ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ በክርስቶስ ስም ሙታንን እንዳስነሱ በገድላቸው ላይ ተጽፏል። ቅዱሳን ሁሉ በክርስቶስ ስም ሙታንን ማስነሳታቸውን መጠራጠር ማለት ክርስቶስ በቅዱሳኑ ላይ አድሮ ስራ መስራቱን መጠራጠር ነው። የተጠራጠሩት ቅዱሳኑን ሳይሆን በእነርሱ ላይ ያደረውን እግዚአብሔር ነው። እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በለሲቷ እንደሆነባት ብቻ አታደርጉም። ነገር ግን ይህ ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። የማቴዎስ ወንጌል ምዕራፍ 21 ቁጥር 21 የሚሳናችሁ ነገር የለም። የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ያለውን አምላካችን ነው የተጠራጠርነው። ጌታችን በሰጣቸው በዚህ ቃል ኪዳን መሰረት ቅዱሳን ያደረጉትን ተአምር መጠራጠር ማለት ለስም አጠራሩ ክብር ምስጋና ይግባውና ክርስቶስን ለቃል ታማኝ አይደለህም እያል ነው መሆኑን ማሰብ ያስፈልጋል። ወይም ደግሞ በሐዋርያት ላይ ብቻ አድረህ ትሰራ ነበር እንጂ ከዚህ በኋላ በቅዱሳን ላይ አድረህ አትሰራም፣ በጊዜና በሰዎችም ተወስነ ያለህ ነህ እያል ነው መሆኑን ማሰብ አለብን። እጅግ አስገራሚ የሆኑ ድንቅ ተአምራትን የማድረግ ስልጣን ተሰጥቷቸዋል። በመጽሐፍ ቅዱስ ላይ እንዲህ የሚሉ ቃላት ተጽፎ እናገኛለን። እስጢፋኖስም ጸጋንና ኃይልን ተመልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። የሐዋርያት ሥራ ምዕራፍ 6 ቁጥር 8 እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 12 ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና በዚያችም ከተማ ታላቅ ደስታ ሆነ። የሐዋርያት ሥራ ምዕራፍ 10 ቁጥር 4 እስከ 10
ህዝቡም ሁሉ ዝም አሉ። በርናባስና ጳውሎስም እግዚአብሔር በእጃቸው በአዛም መካከለ ያደረገውን ምልክትና ድንቅ ሁሉ ሲታረክላቸው ይሳሙ ነበር። የሐዋርያት ሥራ ምዕራፍ 15 ቁጥር 12 ከጌታ ኢየሱስ ክርስቶስ ጋር እንደነበሩ አወቀዋቸው። የተፈወሰውንም ሰው ከነርሱ ጋር ቆሙ ሲያዩ የሚመለሱትን አጡ። የታወቀ መልእክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና። የሐዋርያት ሥራ ምዕራፍ 4 ቁጥር 14 እስከ 16 በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል። ማናችሁንም ነገር በስሜ ብትለምኑ እኔ ያደርጋለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ያላቸው አምላክ ከእነርሱ ጋር እስከሆነ ድረስ ጌታችን አምስት እንጀራን አበርክቶ 5000 ሕዝብን እንደመገበ ሁሉ እና አቡነ ዜና ማርቆስ በስሙ ባርከው 8 እንጀራ አበርክተው 8000 ተከታይ ልጆቻቸውን መግበዋል ቢባል ለምን ይደንቀናል? ሙሴ የኤርትራን ባህር ከፍሎ ህዝቡን እንዳሻገረ ዘጸአት ምዕራፍ 14 ቁጥር 15 እስከ 31 ኤልያስም በመጎናጸፊያው ዮርዳኖስን ከፍሎ እንደ ደረቅ መሬት ሆኖለት እንደተሻገረው ሁሉ ደቀ መዝሙሩ ኤልሳም በኤልያስ መጎናጸፊያ እንዲሁ ባህረ ዮርዳኖስን ለሁለት እንደካፈለ ሁሉ የሐዲስ ኪዳኖቹ የክርስቶስ ምርጦች እነ ኤዎስጣቴዎስ እና አባ ሰላማ ከሳቴ ብርሃን እነ ፍቅርተ ክርስቶስ በስሙ ባጽፋቸው ባህርን ከፍሎ ተሻገሩ ቢባል ለምን የጥርጥር መንፈስ የሚያድርብን? የሙሴን የኤልያስንና የኤልሳን አምላክ በእነርሱ ብቻ አይተወሰንክነ ልንለው ነውን? ሁለተኛ ነገስ ምዕራፍ 2 ቁጥር 1 እስከ 15 ነው ወይስ ከነ ሙሴና ኤልያስ ጋር በኋላ ባሉ ቅዱሳኖች ላይ አድረ ይህንን አትሰራም? ታምራቱንም በትውልድና በጊዜ ተገደበ ነው ልንለው ነውን? ዘጠኙ ቅዱሳን ጧት ዘርተው ያንን የዘሩትን እህል እለቱን ሰብስበው አጭደው ወቅተው ለመገበር ያሳየመው ለዘጠኝ ሰዓት መስዋዕተ ቁርባን አደረሱ ቢባል ለምን አዲስ ነገር ይሆንብናል? የሚሳናቸው ነገር የለም። የማቴዎስ ወንጌል ምዕራፍ 16 ቁጥር 20 ያላቸው አምላክ ከነርሱ ጋር እስከሆነና በእነርሱ እስካደረ ድረስ እኒሁ ቅዱሳን በአለ ድንጋይ ላይ የወይራ ተክል ተክለው እለቱን ግንዱን አሳድረው አድርቀው ቆርጠው ፈልጠው እንጨቱን አንድደው የእሳቱን ፍም በቀጭን ሻሽ ወስደው ለዘጠኝ ሰዓት ለእርገተ ዕጣን አደረሱ ቢባል ምን ይደንቃል? ለሚያምን ሁሉ ይቻላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ያለው ራሱ መድኃኔ ዓለም ክርስቶስ አይደለምን? አምላክ ከነርሱ ጋር እስከሆነ ድረስ እና አቡነ ተክለ ሃይማኖት እና አቡነ ሳሙኤል ዘወገግ ዛፏን በቃላቸው ብቻ አዘው ከቦታ አፍልሰው በዛፏ ላይ አድሮ ራሱን ሲያስመልክ የነበረውን ሰይጣን አወጡ ቢባል ለምን እንጠራጠራለን? እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ ይህንን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት ይሆናል። አምናችሁም በጸሎት የምትለምኑት ሁሉ ትቀበላላችሁ። ያለ ጌታ ቃሉ ሊፈጽምላችሁ ፍጹም ታማኝ ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዝግጅቱ ተመልሰናል። ዝግጅቱን ላቀረበችልን ለቤተልሔም አመርጋ እግዚአብሔር አምላክ ቃለ ሕይወቱን ያሰማልን። አሜን። ቃለ ሕይወት ያሰማልን። በመለከት መጽሔት ለሚያገለግሉ የዝግጅት ክፍሉ አባላትም ቃለ ሕይወት ያሰማልን፣ ምስጋናችን ይድረሳቸው እንላለን። በመቀጠል አንዲት መዝሙር አድምጠን እንመለስና ወደ ቀጣዩ ዝግጅታችን እንተላለፋለን። By his side, maybe I'll hear the rise of that moment. I'll be at your heart, I'll be የመጽናናትና የእውነትናት ጋሽም ድንግል የእውነትናት መቢቺ እናቴ ውሽሄ ራዬ
ከመዝሙሩ ተመልሰናል። እግዚአብሔር አምላካችን ዝማሬውን ላቀረቡልን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምጸ ተዋህዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ከዚህ በማስከተል ወደ አድማጮቻችን የምናቀርበው ምንድነው እህቴ ቤተልሔም? አንዲት መጣጥፍ ትኖርናለች። የዝንጀሮ ነገር ይላል። ከምጥንቅመ መጽሐፍ የተገኘ ነው። አዘጋጁም ዲያቆን ምትኩ አበራ ሲሆን አቅራቢው ደግሞ አየለ ስራኒ ነው። እስኪ የዝንጀሮ ነገር የሚል ሀሳብ ነው እና ቀጥሎ የሚቀርበው እስቲ የዝንጀሮ ነገር ይላልና መጣጥፏ እስኪ እንዴት ነው ብታብራራልን ዲያቆን ዮሴፍ? እንግዲህ እቴ ቤተልሔም ጽሁፍ በርካታ ትምህርቶች አድማጮቻችን የሚያገኙበት ነው። ምናልባት ጽሁፉ ከመቅረቡ በፊት መልእክቱን ተናግረ እንዳንጨርስ እኛን ውይይት በኋላ ላይ እናደርገውና በጣም አጭር ጽሁፍ ቢሆንም ወይም ዝግጅት ቢሆንም ከዝግጅቱ በኋላ ስንመለስ ያንን ዝግጅት ተከትሎ የምናደርገው ውይይት ይኖረናል። ብዙ ጊዜ ግን ራሳችንን የምንመለከተው እንዴት ነው፣ በምንድን ነው የምናየው ራሳችንን የሚለውን ነገር እያሰብን ዝግጅቱ እንከታተል ዘንድ ይገባል። ስለዚህ የተወደዳችሁ አድማጮቻችን ቀጣዩ ዝግጅታችን በወንድማችን በአየለ ስራኒ አማካይነት የሚቀርበው የዝንጀሮ ነገር የሚለው በእርግጠኝነት በርካታ ትምህርቶች የምናገኝበት ነው። በማስተዋል ሆነ እንድንከታተለው በአክብሮት እንጋብዛለን። Thank you.
የዝንጀሮ ነገር ከለታት አንድ ቀን ዝንጀሮች መሃል አንድ ትልቅ መስተዋት ተደረገና ምድር ዝንጀሮ ምን ሊል እንደሚችል ለማወቅ ተፈለገ። ከጥቂት ደቂቃዎች በኋላ ዝንጀሮች ሁሉ ወደ መስተዋቱ እየተጠጉ ከፊቱ ተኮለኮሉ። ሁሉም እውነተኛ የተፈጥሮ ፊታቸውን በማይዋሸው መስተዋት ውስጥ ያዩት ጀመር። ሁሉም ግን ከነሱ ተለይተው በሌላ ዓለም የሚኖሩ አስቀያሚ ፍጡራን በቴሌቪዥን መስኮት የሚያዩ መሰላቸው እንጂ የራሳቸው መልክ የሚያዩ አልመሰላቸውም ነበር። አይተውም እንዳበቁ ብዙ ተገረሙና ከተወያዩ በኋላ እንዲህ ተባባሉ ይባላል። ነገሩን ያመጣችው አንዷ ዝንጀሮ ነበረች። ዝንጀሮዋ ወደ ባልንጀሮቿ ዞር አለችና እናንተ አያችሁልኝ የሚመሳስሉት? በዚህ አይነትማ እኛ ምንኛ ቆንጆች ነን አለች ይባላል። አላዋቂ ሰው ሁልጊዜ ራሱን እየሰደበ ይኖራል። ተራጋሚ ራሱን ደርጋሚ አላዋቂ ሰው ሁልጊዜ ራሱን እየሰደበ ይኖራል። ተራጋሚ ራሱን ደርጋሚ የሚባለው ለዚህ ነው። መማር ማወቅና መሰልጠን ቢያንስ ራስን ከመስደብ ያድናል። የኛ የክርስቲያኖች መስተዋት ቃል እግዚአብሔር ነው። በዚህ ቃል እግዚአብሔር መስተዋትነት የኛን የራሳችንን ህይወት እንጂ የሌላውን ሰው ህይወት ለመመርመርና ለመንቀፍ አንሞክር። ማቴዎስ ምዕራፍ 7 ቁጥር 7 የአዳምን በደል፣ የቅዱስ ጴጥሮስን ክደት፣ የይሁዳን አለመታመን፣ የፈርዖንን ጭካኔ፣ የማርያም መግደላዊት ኃጢአት ብቻ እየጠቀሱ መጻፍና ማስተማር ብቻውን ህይወት አይሆንም። በእነሱ መስተዋትነት ራሳችንን እየተመለከትን ካለንበት የተሳሳተ መስመር መውጣት ስንችል ብቻ ነው ከዘላለም ሞት ነፍሳችንን የምናተርፈው። ከዝግጅቱ ተመልሰናል። ለመምህር ምትኩ አበራና ለአቅራቢው ለአየለ ስራኒ ቃለ ህይወትን ያሰማልን። እንግዲህ ውይይቱን በተመለከተ በኋላ እንወያያለን ከዝግጅቱ በኋላ ተባብለን ነበረ። እስኪ ምንድን ነው አሁን ከዚህ የዝንጀሮ ነገር ከሚለው የቀረበልን መጣጥፍ ላይ ምንድን ነው እስኪ እየተማር ነው? እንግዲህ በዋናነት ልንማረው የሚገባ ነገር ሰው እንግዲህ በመስታወት ፊቱን ያያል። አንቺ መስታወት ዘንድ ስትቀርቢ ፊትሽን ስትመለከቺ እሱን የምታይበት ዋነኛ ምክንያት አለ። ምንድን ነው ከመስታወቱ የምጠብቂው ነገር? ለምንድን ነው ሰዎች በመስታወት ፊት የሚቆሙ? እስኪ ይህን ነገርኝ። በጣም ለዚህ ቀላል ጥያቄ ያንቺን መልስ እንስማ። እንደሚመስለኝ ያው አምሮብኛል ወይ ተውብ ያለው ወይ ነው በብዛት መስታወት ላይ ቆመን የምናየው። እንዲሁም ደግሞ ሌላ ተጓዳኝ ነገሮች አሉብን፣ ቆሻሻን ፊታችን ላይ ካለ እሱን ለማስተካከል የምናየው ነገር ነው መስታወቱ። እውነት ነው። በዚህ ምክንያት ነው መስታወቱ በደንብ ራሳችንን እንድናይ ስለሚረዳን ወይም ስለሚያግዘን በእኛ ላይ ያሉትን መስተካከል ወይም መነሳት ያለባቸው ነገሮች ካሉ እነሱን ለማጥራት እንድንችል ያሳየናል። ግን ከመስታወት በላይ የሰውን ሰውነት የሚያሳይ የእግዚአብሔር ቃል ነው። የእግዚአብሔር ቃል ልክ ዘንጆሮ ራሱን ተመልክቶ በራሱ እንደተሳለቀ ማለት ነው፣ ከመጣጥፉ እንደተረዳ ነው። ሰውም ራሱን በእግዚአብሔር ቃል ቢመለከት ቢመረምር በነፍሱ ውስጥ ያለውን ኃጢአቱን እሱን የሚያቆሸሸውን ያንን ተረድቶ በንስሐ ሳሙና ለማስወገድ ይችላል። እና እንደ መስታወት የእግዚአብሔርን ቃል መጠቀም እንዳለብን፣ በእግዚአብሔር ቃል አማካኝነት ራሳችንን ማየት እንዳለብን የሚያስረዳ መጣጥፍ ነው ማለት ነው። በጣም ደስ የሚል መልእክት ያለው ነው። በድጋሚ ለአቅራቢውም ላዘጋጁም ቃለ ሕይወት ያሰማልን እያልን ወደ ቀጣዩ መርሃ ግብር እንተላለፍ። በጣም ጥሩ። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል አንድ መዝሙር ሰምተን እንመለሳለን። ዝማሬውን ከሰማን በኋላ እንደገና በሌላ ዝግጅት እንጠብቃቸዋለን። እስከ መርሃ ግብራችን ፍጻሜ አሁንም አብራችሁን ቆዩ።
ከሞት መልእክተኛ ቢያስጨንቀኝ እንኳ ክፉ ወደረኛ ኃይል በኔ ድካም ይገለጣልና ጸጋ ይበቃኛል አጽናኝ በምስጋና። ችግር ቢያሳንሰኝ በረከቴ ጠፍቶ ስራዬ በሰው ፊት እጅግ ተዘንግቶ ለፍቼ ደግሜ ብቀር ያለ ዋጋ ማጉረምረሜን ልተው ይብቃኛን ተጸጋ። በበሽታ ብወድቅ በደዌ ብመታ በመከራ በትር ዛሬም ብንገላታ አንተ የሰጠኝን አንተው ነስተኛል ተመስገን አምላኬ ቀሪው ይበቃኛል። ስገነባውዬ ሳንጸው ያደርኩት እቅድ ባይሳካ ቢፈርስ የሰራሁት ማማረሬ ልተው ክፉንም አልመኝ ጸጋ ይበቃኛል ሰው አርጎ ያቆመኝ። ሆኖኝ በእምነት ከጠበቁ ነገር ቢሆን ባይሆን ተመስገንም ካልኩ ችግሬን ጉድለቴን ከኔ ታርቃለ እንደ ወራጅ ውሃ ታሳልፈዋለ። ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ዝማሬ መላእክትን ያሰማልን። ቀጣዩ መርሃ ግብራችን ስብከት ነው። አዎ፣ የተወደዳችሁ አድማጮቻችን፣ በማስከተል እህታችን ቤተልሔም እንዳስተዋወቀቻችሁ ወደ እናንተ የምናቀርበው ስብከት ነው። የዕለቱን ትምህርት የሚያቀርቡልን ደግሞ መምህር አብይ መኮንን ናቸው። የትምህርታቸው ርዕስ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም የሚል ነው። ትምህርቱን በጥሞና እንድንከታተል ይሁን። በምንማረው ትምህርት እግዚአብሔር አምላካችን ፍሬ የምናፈራበትን ጸጋውን ያድለን። በቀጥታ ወደ ትምህርቱ እንሸጋገራለን። ተናገሩ ይገስራ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። ሉለ ባህሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነችን እግዚአብሔርን አቅርበን ያየንባት የአዲስ ኪዳን ኪሩቤል ማምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለጥቂት ደቂቃ የምንማማርበት የትምህርታችን ርዕስ የዳዊት መዝሙር መዝሙር 32 ቁጥር 25 ላይ ያለውን ኃይለ ቃል መነሻ በማድረግ እንማማራለን። ጻድቅ ስጣል ዘሩም እህል ስለምን አላየሁም ይላል ቅዱስ ዳዊት። ጻድቅ ስጣል ዘሩም እህል ስለምን አላየሁም። እንግዲህ ልበ አምላክ ቅዱስ ዳዊት እግዚአብሔር ስለመረጣቸው፣ እግዚአብሔር ስላከበራቸው፣ በእግዚአብሔር ዘንድ ባለመዋል ስለሆኑ ስለ ቅዱሳን ስለ ጻድቃን በሰፊው ካስተማሩ በሰፊው ከዘመሩ በሰፊው ቅኔ ከተቀኙ አባቶች መካከል አንዱ ነው። በዚህም በመዝሙር 32 ላይም ስለ ጻድቅ በሰፊው አብራርቶ አስተምሯል። ጻድቅ ስጣል ዘሩም እህል ስለምን አላየሁም ይላል። እንግዲህ መጀመሪያ ጻድቅ ምለው ምንድን ነው የምለውን ማየት ያስፈልጋል። ጻድቅ ወይም ጻድቃን ብዙ ቁጥር ሲሆን አንድ ቁጥር ሲሆን ጻድቅ እንላለን። ጻድቅ ማለት በሕግ የጸና እንደ ሕግ የሚኖር እውነተኛ ማለት ነው። በሕግ የጸና እንደ ሕግ የሚኖር እውነተኛ። እንግዲህ ጻድቅና ቅዱስ የሚለው ቃል ብዙ ጊዜ እየተወራረሱ ይቀርባሉ። ቅዱስ ቀደሰ፣ ለየ፣ መረጠ፣ አከበረ ከሚል የግዕዝ ግስ የተገኘ ነው። ቀደሰ ከሚል የግዕዝ ግስ የተገኘ ሆኖ ለየ፣ መረጠ፣ አከበረ፣ ከፍ ከፍ አደረገ። ስለዚህ ቅዱስ ማለት የተለየ የተመረጠ ከፍ ከፍ ያለ ማለት ነው። ይሄም ጻድቅ የምለውንም ሐሳብ አሁን ካነሳነው ጋር አብረን ማየት አስፈላጊ ስለሚሆን ነው። እንግዲህ ቅድስናም ወይም ጽድቅም በሁለት ጎራ ተከፍሎ ነው የምታየው። የመጀመሪያው የባህሪ ቅድስና ወይም በባህሪው ጻድቅ የሆነ ማለት ነው። ሁለተኛው በጸጋ በስጦታ የተገኘ ማለት ነው። እንግዲህ በባህሪው ጻድቅ እግዚአብሔር ብቻ እንደሆነ መጽሐፍ ቅዱስ ብዙ ቦታ ላይ በሰፊው ይነግረናል። ሐና እመሳሙኤል በመጽሐፈ ሳሙኤል ቀዳማዊ በምዕራፍ 2 ቁጥር 2 ላይ በዘመረችው መዝሙር ለእግዚአብሔር ባቀረበችው ምስጋና እንደ እግዚአብሔር ቅዱስ እንደ አምላካችንም ጻድቅ የለም። እርግጥ ነው በባህሪው ማንም የማይቀድሰው የተቀደሰ ማንም የማያጸድቀው የሚያጸድቅ ጻድቅ የሆነ ራሱ አምላካችን እግዚአብሔር እንደሆነ በደንብ ብዙ ቦታ ላይ ይህንን ጥቅስ እናገኛለን። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስም በሁለተኛ ጢሞቴዎስ መልእክቱ በምዕራፍ 4 ቁጥር 8 ላይ ያለ እግዚአብሔር በባህሪው ጻድቅ የሆነ እንደሌለ በደንብ አድርጎ ነግሮናል። ስለዚህ ጻድቅ የምለውን ቃል ለእግዚአብሔር ስንቀጽልለት አምላካችን ጻድቅ ነው ስንል እኛ ስላል የሆነ ሳይሆን በባህሪው ጻድቅ የሆነ በባህሪው ቅዱስ የሆነ በባህሪው ከፍ ከፍ ያለ በባህሪው ከሁሉ የበለጠ ከሁሉ የበለጠ ሌሎቹን የሚያጸድቅ ሌሎቹን የሚኮንን ጻድቃንን ለጽድቅ የሚያበቃ ያጠፉትን ደግሞ የሚቀጣ የሚፈርድ አምላክ የባህሪ አምላካችን እግዚአብሔር እሱ በባህሪው ጻድቅ ነው እንላለን። እዚህ ላይ ቅዱስ ዳዊት ያነሳው ጻድቅ ስጣል ዘሩም እህል ስለምን አላየሁም ያለው የእግዚአብሔርን ሕግ ስለጠበቁ እንደ እግዚአብሔር ፍቃድ ስለኖሩ እግዚአብሔር ስላጸደቃቸው ስለ ጻድቃን የተነገረ ቃል ነው። እንግዲህ በጸጋ የተገኘ ጽድቅ ነው። በጸጋ የተገኘ ጽድቅ ነው
እዚህ ጋር ጻድቅ ተብሎ የምትጠራ እንግዲህ ጻድቅን በዚህ መልኩ ካየን ጻድቅ ስጣል ዘሩም እህል ስለምን አላየሁም ነው ማለት ጻድቅ ስጣል ማለት ምን ማለት ነው ስጣልም ማለትን ቃል በደንብ ማየት ያስፈልጋል ጻድቅ ስጣል ማለት ጻድቅ ሲጎዳ ወይም ደግሞ ጻድቅ ሲጎዳ አላየሁም ማለት ነው አንድ ሰው ጻድቅ ወይም ደግሞ በእግዚአብሔር ፊት በሕጉ የጸና ኡነተኛ ከሆነ እንደ እግዚአብሔር ፈቃድ የምኖር ከሆነ የምጎዳ አይደለም እግዚአብሔር ለክፉ አሳልፎ የምሰጠው አይደለም በእግዚአብሔር መንግስት ከብሮ የእግዚአብሔር ባለሟል ሆኖ የምኖር ነው መጣል እንግዲህ ለኃጢአተኞች ለበደለኞች በክፋት ለምንመላለሱ በዲያብሎስ ግብር ለምንኖሩ መጣል መጀመሪያ የተጣለው ወደ እንጥሮንጦስ ወደ ጥልቁ ተጣለ የተባለው ጠላት ዲያብሎስ ነው እንግዲህ ከዛ በኋላ በሱ ግብር የምኖሩት ይጣላሉ ጻድቅ ከሆነ ግን የሚጎዳ እንዳልሆነ በደንብ እንመለከታለን ይሄ በ መጻፈ ኢዮብ ምዕራፍ 8 ቁጥር 20 ላይም سنመለከት እንዲህ ነው ብለው ጻድቁ ኢዮብ እግዚአብሔር ፍጹሙን ሰው ጻድቁን ሰው አይጥለውም ኃጢአተኛም አይበረታበትም ይላል እግዚአብሔር ፍጹሙን ሰው እግዚአብሔር ጻድቁን ሰው እግዚአብሔር እንደርሱ ፍቃድ የሚኖረውን እግዚአብሔር እንደርሱ ሕግ የሚመላለሰውን እግዚአብሔር ኡነተኛ የሆነውን ሰው አይጥለውም ይመጣል ለእግዚአብሔር ሰው በእግዚአብሔር ሕግ ለሚኖር ሰው መጣል መውደቅ ወይም ደግሞ መጥፋት አይሆንለትም መውደቅ ስንል ጻድቅ ሰባት ጊዜ ይወርቃል ይነሳል እንዳለው ጠቢቡ በኃጢአት በሶስት መንገድ ስለሆነ ኃጢአት ምን ምሰራው በነቢብ በገቢር በሐለዮ ማንዱ ኃጢአት ሊሰራ ይችላል ግን ወደው የምንነሳ ነው ለሌላ ተላልፎ አይሰጥም አይጎዳም ከእግዚአብሔር መንግስት አይለይም አይጎዳም ሁሉ ጊዜ ኃጢአተኞች እርሱ ላይ አይበረቱም ይሄን ነው ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ መልእክቱ በምዕራፍ 4 ቁጥር 9 ላይ እንዲህ ይምል ኃይለ ቃል ያነሳው እንዲህ ይላል እንሰደዳለን እንጂ አንጣለም እንወድቃለን እንጂ አንጠፋም ይላል እንግዲህ እንሰደዳለን እንጂ አንጣለም እንወድቃለን እንጂ አንጠፋም በመከራ ውስጥ በስደት ውስጥ እግዚአብሔርን በማገልገል በመገጥም ፈተና ውስጥ ሁሉ መውደቅ ይኖራል ግን መጥፋት የለም መጣል የለም መሰደድ ይኖራል እንጂ አንጣለም ማለት ስለዚህ የሚያመለክተው ምንድነው ጻድቅ የመጀመሪያው ስጣል ሲባል ኃጢአት ወይም ኃጢአተኞች ሲበረቱበት ወይም ደግሞ በመከራ ውስጥ አልፎ ይሄዳል እንጂ በመከራ ወድቆ በመከራ ተሰነካክሎ በመከራ ተስፋ ቆርጦ አይቀርም የሚል ነው የመጀመሪያ የሚያሳየው ይሄ ነው ሁለተኛው ጻድቅ ስጣል ማለት ሲጎዳ ብቻ አይደለም ጻድቅ ሲጎዳ አይታይም ማለት ነው በሰው ላይ ተንኮል ሲያደርግ በሰው ላይ ክፋት ሲሰራ በሰው ላይ ሌላ አመጽ ሲያመጣ አይታይም እንደውም የበለጠውን ጻድቅ ሲሆን ለሌላው ሲተርፍ ለሌላው ሲለምን ለሌላው ሲጸልይ ለሌላው በረከትን ሲያመጣ እንጂ ሰውን ሲጎዳ ስጣል ሲጎዳ አይታይም ስለዚህ ጻድቃን የሚለምኑ ጻድቃን ለወደቁት የሚለምኑ ጻድቃን ስለተሰደዱት የሚጸልዩ ጻድቃን ስለጠፉት እግዚአብሔርን እንድመለሱ የሚለምኑ እንጂ የሚያጠፉ ወይም እንድጠፉ የሚያደርጉ አይደሉም የሚለው ነው ምክንያቱም ጻድቃንን سنመለከታቸው ሁሉ ጊዜ በበረከት እየበዙ በበረከት እያደጉ በበረከት ከፍ ከፍ ያሉ የሚሄዱ ናቸው እነርሱ ለበረከት እንጂ ለጥፋት አይሆኑም ለዚህ ነው ጠቢቡ ሰለሞን በመጽሐፈ ምሳሌ በምዕራፍ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው ይላል ከነሱ የምናገኘው በረከትን እንጂ ጉዳትን ወደነሱ በመቅረብ የምናገኘው ክፋት ወደነሱ በመቅረባችን
የምናገኘው በረከት እንጂ ጥፋት እንደሌለ ያሳየናል ማለት ነው። ስለዚህ ጣል ማለት ስጎዱ አይታዩም ማለት ነው። ጻድቃን ስጎዱ አይታዩም። ሁሉ ጊዜ ያበቡ ያፈሩ ስለሚሄዱ ወደነሱ መጠጋት ከነሱ ፍሬ ለመጠቀም ይረዳል እንጂ የምንጎዳበት እንዳልሆነ ያሳያል። ቅዱስ ዳዊትም በመዝሙር 92 ቁጥር 12 ላይ ጻድቅ እንደ ዘንባባ ያፈራል እንደ ሊባኖስም ዝግባ ያድጋል ይላል። እንደ ዘንባባ የሚያፈራ እንደ ሊባኖስ ዝግባ የሚያድግ ጻድቅ የሚጎዳ ሳይሆን የሚጠቅም ነው። ለዚህ ነው ስናስባቸው ልደታቸውን እረፍታቸውን በእግዚአብሔር ፊት ስላደረጉት ነገር ሁሉ ስናስብ በረከትን እንጂ ጉዳትን አናገኝም። የጻድቅ መታሰቢያው ለበረከት ነው ተብሎም የተጻፈው ለዚህ ነው። በመጽሐፈ ምሳሌ በምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያው ለበረከት ነው ይላል። ስለዚህ ጻድቅ ስጣል፣ ጻድቅ ስጎዳ ለበረከት ሲሆን እንጂ ለጥፋት ለክፋት ሲሆን አላየሁም ማለቱ ነው ቅዱስ ዳዊት። ከዛ ቀጥሎ ዘሩም እህል ስለምን አላየሁም አለ። ጻድቅ ስጣል፣ ከዛ ቀጥሎ ዘሩም እህል ስለምን አላየሁም። እንግዲህ የጻድቃን ዘር ስንል እንደ ምድራዊው ዓለም የምናየው ስጋዊ ዘር አይደለም። ቅዱሳን፣ ጻድቃን፣ ሰማዕታት ብለን የምንጠራቸው ለእግዚአብሔር የተለዩ እግዚአብሔርን በቃል እግዚአብሔርን በኑሮ እግዚአብሔርን በእምነት እግዚአብሔርን በፍቅር እግዚአብሔርን በንጽህና ያገለገሉ የእግዚአብሔር ባለሟሎች በሕግ የጸኑ እውነተኞች ዘር የምንለው ስጋዊ ደማዊ የሆነውን ዓለም ላይ የሚቆጠረውን ዘር አይደለም። ዘር ብለን የምናነሳው ጻድቃንን እንደ እግዚአብሔር ባለሟልነት ያሰቡ እነሱ በሄዱበት መንገድ የሚሄዱ የእነርሱን ትምህርት የሚሰሙ እነሱ ያመለኩትን አምላክ የሚያመልኩ መጨረሻም ላይ እነሱ ወደ ገቡበት ለመግባት የሚተጉትን ነው የጻድቃን ዘራቸው ተብሎ የሚጠራው እንጂ ጻድቃን በስጋና በደም በዓለም ላይ ባለው ሁኔታ የገለ ዘር ተብሎ የሚጠራ ጻድቅ የለም። አደለም ጻድቃን አንድ ክርስቲያን በክርስቶስ ካመነ በኋላ ዘሩ ሰማያዊው የእግዚአብሔርን መንግሥት የመውረስ የማይጠፋ ዘር እንደሆነ መጽሐፍ ቅዱስ ይነግረናል። ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ በምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከምጠፋ ዘር አይደለም፣ በሕያውና ለዘላለም ከምኖር በእግዚአብሔር ቃል ከማይጠፋ ዘር ነው ይላል። ተመልከቱ፣ ከማይጠፋ ዘር ተወልዳችኋል። ስለዚህ ዘሩም የጻድቅ ዘር የሚባለው የጻድቁን ትምህርት የጻድቁን ሕይወት ሕይወቱ ያደረገ የጻድቁን እምነት እምነቱ ያደረገ የጻድቁን መንገድ መንገዱ ያደረገ የጻድቁን ክብር በሚገባ የተረዳ ከሆነ ያ የጻድቅ ዘር ይሆናል። የጻድቁ ዘር የማይባለው ጻድቁን ክብሩን የማይቀበል እሱ በሄደበት መንገድ ለመሄድ ፈቃደኛ ያልሆነ እንደውም ከዛም አልፎ ጻድቁን ለመስደብ ወይም ጻድቃንን ለመስደብ አፉን የሚከፍት ከሆነ አፉን የሚከፍት ማለት የምናገር በድፍረት በትቢት ቅዱስ ዳዊት እንዳለው በመዝሙር 31 ቁጥር 18 ላይ በድፍረትና በትቢት በጻድቃን ላይ የሚከፈቱ የሽንገላ ከንፈሮች ዲዳ ይሆኑ ብሎ እንደረገመው እንደተናገረው ያ የሚሆን ከሆነ ከዚህ ዘር ውጪ ነው። ግን የጻድቁን በረከት አገኝበታለሁ ብሎ አማላጅነቱን ጸሎቱን ክብሩን አምኖ የሚሄድ ከሆነ ጻድቁ በሄደበት እግዚአብሔርን እያገለገለ እውነተኛ ሆኖ የሚሄድ ከሆነ የእሱ ዘር የሚባለው እሱ ነው እንጂ በስጋና በደም የሚመጣ ዘር አይደለም። ለዚህ ነው እመቤታችን ቅድስት ድንግል ማርያምም ጸሎት ስታደርግ የአብርሃምን ዘር የገለጸችበት ይህንን ነው። መጨረሻው ላይ ለአብርሃምና ለዘሩ እንደተናገረው ቃል ኪዳኑን አስቧልና እስራኤል ባሪያውን ተመልክቷልና። እንግዲህ ለአብርሃምና ለዘሩ ማለት የአብርሃም ዘር ተብሎ የሚጠራው በአብርሃም አባትነት አምኖ ኢየሱስ ክርስቶስ ከአብርሃም ዘር ተወልዶ ዓለምን አድኗል ብሎ በክርስቶስ የባሕርይ አምላክነት አምኖ የሚሄድ ሁሉ በዚህ የነገረ ሂደት ውስጥ ተሳታፊ ነው የሚለውን የሚያመለክት ስለሆነ በዚህ ሂደት ውስጥ ዘር የምንለው ዘሩም እህል ስለምን የምንለው ጻድቁን አማላጅነቱን ክብሩን ቅድስናውን ተመልክቶ የሚሄድ ዘሩ ተብሎ እህል ስለምን አላየሁም ይላል። ዘሩ ካለ በኋላ እህል
በረከትን ሲያጣ ከበረከት ሲጎድል እህል የሚባለው በረከተ ስጋ በረከተ ነፍስን ሲያጣ አላየሁም ማለት ነው። አንድ ሰው በጻድቁ መስመር ወይም መንገድ ላይ ከሆነ እህል ስለምን በረከት ሲያጣ በረከት ሲጎድልበት ሲቸገር ጻድቁን የጻድቁን አምላክ እግዚአብሔርን በመጥራቱ የጻድቁን መታሰቢያ በማድረጉ የሚቸገረው የሚጎድልበት ነገር የለም ማለት ነው። ስለዚህ ባጭሩ ቅዱስ ዳዊት ያነሳው ጻድቅ ሲጣል፣ ጻድቅ ሲጎዳ፣ ጻድቅ ሲጎዳ፣ ጻድቅ የእግዚአብሔር የሆነ ሰው ሲጠፋ ወይም ደግሞ ከመንግስቱ ሲጎድል አላየሁም። አስቀድመው እዚሁ ምድር ላይ ሆኖ እግዚአብሔርን ሲያገለግሉ የነበረበት ጊዜ በሕይወት መጽሐፍ ስማቸው የተጻፈ ስለሆኑ የሚጣሉ የሚጠፉ አይደለም። በእነሱ መንገድም የሄደ ዘር የተባለው በእነሱ መንገድም የሄደ የእነሱንም ሃይማኖት ያመነ የእነሱንም አምላክ ያመለከ ሰው በረከት ሲጎድልበት አላየሁም። ለዚህ ነው በክርስትና ትምህርት በክርስትና አስተምሮ ውስጥ ሁል ጊዜ የጻድቃንን ልደታቸውን እረፍታቸውን እያሰብን በረከትን የምናገኝበት ከበረከት የምንጎልበት እንዳልሆነ የምናስበው። ለዚህ ነው በዓለም ላይ ብዙ የምታሰቡ በስጋና በደም ውስጥ ሆኖ የምናስባቸው ብዙ ነገሮች ይኖራሉ። እንደምታውቁት የሳቅ ቀን አለ፣ የሞኝ ቀን አለ፣ የእብድ ቀን አለ፣ የውሃ ቀን አለ፣ የቀለም ቀን አለ። እነዚህን ሁሉ ቀናት ምንም በረከት የማይገኝባቸው ሰዎች ያከብራሉ። የጻድቅን ቀን ግን ቅዱሳን የተወለዱበትን አሁን ዛሬ ስንመለከት 14 ነው ቀኑ። ጻድቁ አባታችን አቡነ አረጋዊን እናስባለን። መላእክት በምድር ላይ ተብሎ የተጠሩ ከጉባኤ ኬልቄዶን ወጥተው ሃይማኖትን የሰበኩ ቅድም ባልናቸው አምስቱ መንገዶች ክርስቶስን የሰበኩ በቃል በኑሮ በእምነት በፍቅር በንጽህና እግዚአብሔርን ያገለገሉ ስለሆነ የነሱ ጸሎት የነሱ ምልጃ በረከት የማያሳጣ እነርሱም ከእግዚአብሔር ጋር ስለሆኑ ስለታገሉ ስለተጋደሉ በዚሁ መንገድ ስለሄዱ ከእግዚአብሔር በረከትን የሚያሰጡ ባለመዋል እንደሚሆኑ ማሰብ ያስፈልጋል። ይሄንን በማድረጋችን የምናጣው ነገር የለም። አንለምንም ይሄ ለተባለውን በረከትን ስለምኑ ወይም ሲያጡ ከበረከት ውጪ ሲሆኑ ከበረከት ሲገለሉ አላየሁም ነው ያለ ቅዱስ ዳዊት። እውነት ነው። ቅዱሳን ወይም በጻድቃን አማላጅነት የሚኖር ሰው በረከትን ሲያጣ ከበረከት ውጪ ሲሆን አላየንም። ጌታችንም በወንጌል ያስተማረው የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ በደቀ መዝሙር ስም ቀዝቃዛ ውሃ እንኳ የሰጠ ዋጋው አይጠፋበትም ብሏል። ስለዚህ የሚጠፋ በረከት አይደለም፣ የሚጠፋ በረከት አናገኝም። ዘላለማዊ በረከት በስጋም በነፍስም የምንቀደስበት የምንባረክበት በረከት እንጂ አተን የጻድቁ ዘር በመሆናችን አተን የምንቸገርበት ቅድም እንዳለው የእነርሱን አምላክ እያመለክ የእነርሱን ሕይወት ሕይወታችን እያደረግ እነርሱ በሄዱበት መንገድ ከሄድን የምናጣው ነገር የለም። ለዚህ ነው ቅዱስ አባታችን አባ ሕርያቆስም በቅዳሴው ስለ ሐዋርያት ኅብረት አንድነቱን ሲያነሳ ይህንን ኃይለ ቃል ተናግረዋል። ስለ ሥጋ ወደሙም አንስቷል። እዚህ ጋር ክርስቶስ ኅብስቱን አንስቶ ባርኮ ለሐዋርያት ሰጣቸው፣ እነሱም በሉ። ጽዋውንም አንስቶ ሰጣቸው፣ እነሱም ጠጡ። እኛም ከሐዋርያት ጋር አብረን በላን ጠጣን አለ። የሐዋርያትና በአባ ሕርያቆስ መካከል ያለው ዘመን 400 ዓመት ያህል ነው። እንግዲህ በዚህን ያህል ዘመን ርዝማኔ ውስጥ የሐዋርያትን አምላክ እግዚአብሔርን ይዞ መሄድ ከተቻለ ከእነሱ ጋር አብሮ የመሆንን ነገር ያሳያል። ስለዚህ ነው ጻድቃን በሄዱበት መንገድ ከሄድን እነሱ ያመለኩትን ካመለክን በእነርሱ ሕይወት ላይ የእኛን ሕይወት መሰረት ካደረግን መጨረሻ ላይ እነሱ የገቡበት እንገባለን ማለት ነው። በረከትን አናጣም ማለት የመጨረሻው በረከት የእግዚአብሔር መንግስት ስለሆነ የመጨረሻው ስጦታ
እግዚአብሔር የምንጠብቀው መንግስቱና ጽድቁ ተብሎ የተነገረውን የእግዚአብሔርን መንግስት መውረስ ስለሆነ እህልን ስለምን አላየሁም? ከበረከት አይውጣም። ጻድቅም የሱን መንገድ ተከትሎ ሄደ ሰው የእግዚአብሔር መንግስት ወራሽ ይሆናል የሚል ነው ማጠቃለያው። ስለዚህ የጻድቅ ሰው ጸሎቱ ኃይልን የሚያደርግ፣ የጻድቅ ሰው ልመናው ግዳጅ የሚፈጽም፣ የጻድቅ ሰው ህይወቱ ለሌላው የምንነበብ ብርሃን ክርስቶስ ሐዋርያቱን እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ፣ እናንተ በተራራ ላይ ያላችሁ ከተሞች ናችሁ እያለ የምንነበቡ መሆናቸውን በደንብ ስለነገረን የምጣሉ የሚጎዱ ሳይሆን ለእኛ ህይወትን እንድናገኝ የሚለምኑ የሚያማልዱ ለህይወታችንም መሰረት የሚሆን ህይወት ያላቸው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ በምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ተመልከቱ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ዋኖቻችሁን አስቡ፣ ተመልከቱ፣ የኑሯቸውንም ፍሬ እዩ፣ ከዛ ምሰሏቸው። እግዚአብሔር ዋና ናቸው። ጻድቅ ወይም ጻድቃን ለእኛ ህይወት ዋኖች የሚሆኑ ቅድም ባልነው መንገድ ክርስቶስን ያገለገሉ ዋኖቻችን ናቸውና፣ ስለዚህ የኑሯቸውንም ፍሬ የተመለከት በእምነት ልንመስላቸው ይገባል። ጻድቅ ስጣል ዘሩም እህል ስለምን አላየሁም ብሎ ልበ አምላክ ቅዱስ ዳዊት እንደተናገረው እኛ ከማይጠፋው ዘር የተወለን የእነሱን ህይወት ህይወታችን፣ የእነሱን መሰረት መሰረታችን፣ የእነሱ መንገድ መንገዳችን አድርገን ከሄድ በረከተ ስጋን በረከተ ነፍስን የምናገኝ መጨረሻም የእግዚአብሔር የመንግስት ወራሾች እንደምንሆን የሚነግረን ትምህርት ነውና በዚሁ መስመር ላይ እንድንሄድ እግዚአብሔር ይርዳን። እግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያምም አማላጅነት አይለየን። ወስብሐት ለእግዚአብሔር። ትምህርቱን ተከታትለን ተመልሰናል። ትምህርቱን ላስተማሩን ለመምህር አቢ መኮንን ቃልዮትን ያሰማልን እንላለን። አሜን። ቃልዮት ያሰማልን፣ አስበ መምህራንን ያድልልን። የተወደዳችሁ አድማጮቻችን፣ እንግዲህ ለዛሬ መስከረም 14 ቀን ዕለተ ሐሙስ ያዘጋጀ ነው የድምፀ ተዋህዶ የአንድ ሰዓት የሬዲዮ መርሃ ግብራችን ወደ መጠቃለሉ ደርሷል። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እህቴ ቤተልሔም ገነነውና እኔ ዲያቆን ዮሴፍ ይኩኖ አምላክ አብረናችሁ ቆይተናል። የማህበረ ቅዱሳን የቴሌቪዥን ዝግጅቶች የድምፀ ተዋህዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ በመመኘት በጋራ እንሰናበታችኋለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።